ሰላም ጠነስጥልን ውድ የቻናላችን ቤተሰቦች፣ የእሳቱን መረጃ ይዤ ቀርብ ያለው። የእሳቱ መረጃ ትኩረት የሚያደርገው በትላንትና ሁለት በብሔራዊ ቤተ መንግስት የእራት ግብዣ ለአትሌት በፓሪስ 2024 ኦሎምፒክ ላይ ተሳትፎ ለመጡ ልኡካን ቡድኖች የክብርት ፕሬዚዳንታችን ሳህለ ወርቅ አማካኝነት የእራት ግብዣ መዘጋጀቱ ይታወቃል። በዚሁ በተዘጋጀው እራት ግብዣ ከትንክ 50 ሺህ እስከ 7 ሚሊዮን ብር የሚደርስ ሽልማት ማቅረባቸው ይታወቃል። እንግዲህ በዚሁ መሰረት በፓሪሱ ኦሎምፒክ በወንዶች ማራቶን ለኢትዮጵያ የወርቅ ሜዳሊያ ያስገኘው ጀግናው አትሌት ታምራት ቶላ 7 ሚሊዮን ብር እና የወርቅ ብሔራዊ ወርቅ ኒሻን ሽልማት ሲበረከትለት፣ በማራቶን ሴቶች ብር ላመጠችው አትሌት ምክትል ኮማንደር ትዕግስት አሰፋ 4 ሚሊዮን ብር እንዲሁም ደግሞ በ10 ሺህ ሜትር ወንዶች ብር ላመጣው አትሌት በሪሁ አረጋዊ 4 ሚሊዮን ብር፣ በ800 ሜትር ብር ላመጣችው ለአትሌት ጽጌ ዱጉማ 4 ሚሊዮን ብር እንዲሁም ደግሞ አትሌት ለመቻ ግርማ በልዩ ማበረታቻ ተሸላሚ 2 ሚሊዮን ብር እንዲሁም ጀግና አትሌት ቀነኒሳ በቀለ በልዩ ተሸላሚነት የወርቅ ኒሻን 50 ግራም እና ሌሎች አትሌቶችና አሰልጣኞች እንደየተሳትፏቸው ደረጃቸው በየደረጃቸው ከ300 ሺህ እስከ 50 ሺህ ብር ተሸልሟል። እንግዲህ ከዚህ ጋር በተያያዘ እጅግ በጣም አነጋጋሪ ዜና የወጣው ከዚህ በኋላ ነው። እንግዲህ በመጨረሻም ላይ አሰልጣኞችም በእርግጥም እዛው ለተሳተፉ አሰልጣኞችም የገንዘብ ሽልማት ተበርክቶላቸው እንደነበረ ይታወቃል። በዚሁ ቦታ ስፍራ ላይ እንግዲህ የአትሌት ታምራት ቶላና የተወታም ትዕግስት አሰፋ አሰልጣኝ የሆነው ገመዳ ደዳፎ የተሸለመውን እኚህ በምስል ላይ የምንመለከታቸው ማለት ነው ገመደው ደዳፎ የተሸለመው ሰለሞን 2 ሚሊዮን ብር አነሰብኝ በሚል ቅሬታ የ2 ሚሊዮን ብር እነ ሽልማት ለእኔ ስድብ ነው በማለት ወደ ኋላ መልሷል። እንግዲህ ይህም እጅግ በጣም አነጋጋሪ ሆኗል። እንግዲህ አሰልጣኙ ይህንን ማለት እየቻለው እኔ ይህን ያክል እኔ ያሰለጥኗቸው ሰዎች 7 ሚሊዮን እና እንዲሁም ደግሞ በ4 ሚሊዮን ዳር ከዛ በላይ ሲሸለሙ እኔ እንዴት ብዬ ነው 2 ሚሊዮን ብር የሚሸለመው? ይህ ብር ለእኔ እንደ ስድብ ነው የሚቆጥረው በማለት ነው እንግዲህ ሀሳቡን እየገለጸው የተናገረበትን ቪዲዮ በመጨረሻ ላይ አታች አደርጋለሁ። እጅግ በጣም በእርግጥም ከዚህ ጋር በተያያዘ የግለሰቡን ድርጊት ብዙዎች እያወገዙት ይገኛሉ። እንግዲህ የግለሰቡን ሁኔታ ብዙ ሰዎች አሁን ሀገራችን ካለችበትም ሁኔታ ጭምር እያነጻጸሩ በጣም በብዙ መንገድ እየተነጋገሩበት እንደሚገኙ ነው ከተለያዩ ሚዲያዎች ለመገንዘብ የቻልኩት። እንግዲህ እዚህ ጋር ማስቀደም ያለብን ሀገርን ነው ወይስ የግለሰብን ጥቅም ነው? ስጦታ ማለትስ ምን ማለት ነው? ሽልማት ማለትስ ምን ማለት ነው? እንዲሁም እንደ መደበኛ እንትን አድርገን ደሞዝና አበል ወይ ጥቅማ ጥቅም አድርገን መከራከር የምንችለውን ነገር ነው ወይስ አይደለም የሚለውን ማወቅ ያስፈልጋል። ስጦታ እንደ ሰጪው ነው። ሰጪው የሰጠውን ስጦታ መቀበል ነው። ከዛ ያለፈ አነሰብኝ በዛብኝ የምለው ነገር በፍጹም ደግሞ እንትማ ተገቢነት ያለው አይደለም። እንግዲህ እዚህ ጋር ሌላ ደግሞ ትዝ ሊለን የሚገባ አትሌት ሲሳይ ለማ ለምሳሌ ታምራት ቶላ ከመሮጡ በፊት ተጠባባቂ ነበረ። ታምራት ቶላ እንግዲህ ጥሩ ጤንነት ሁኔታ ወይም ደግሞ አቋም ላይ አይደለም። አንተ ሩጥ ስለው ታምራት ቶላ እንግዲህ አረ በፍጹም አይሆንም ስለው ሲሳይ ደግሞ ለእኔ ከኔ ክብር ይልቅ የሀገሬ ክብር ይበልጥብኛል ብሎ ታምራት ቶላ እንድሮጣ አድርጎ ወይ ወርቅ እንዲያመጣ ምክንያት ሆኗል። እንዲህ ነው በቃ ለሀገር ማሰብ ማለት እንዲህ ነው። እና ታምራት ወርቅ አመጣ። ኦሎምፒክ ታምራት ቶላ ወርቅ አመጣ። እና ይህ ወርቅ እንዲያመጣ ደግሞ ምክንያት የሆነው እንግዲህ አስቡ ሲሳይ ለማ ነው። ስለዚህ ሲሳይ ለማ መሮጥ ይችል ነበረ፣ ሮጦ ተሳትፎ እዛው ላይ የተለያየ እንትን ላይ መታየት ይችል ነበረ። ከዛ በኋላ ደግሞ ቀጥሎ የሚመጡ ብዙ ነገሮች ሊኖሩ ይችላሉ። ነገር ግን እሱ ግን እንደሚሸነፍ ወይም ደግሞ ያለበትን ሁኔታ ራሱ ስለሚያውቅ ከራሱ ጥቅም ይልቅ እዛው ቢሳተፍ ከሚያገኘው ጥቅም ይልቅ ሞር ምንድን ነው ያሰበው? ሀገሪቱን ያሰበው፣ ሀገሯን ያሰበው። ስለዚህ በዛ የተነሳ ታምራት ቶላ እንደ
ለውጥ አድርጎ እንግዲህ ታምራት ወላ ወርቅ አምጥቷል። ይሄ ነው እንግዲህ የመጀመሪያው ወርቅ ነው ማለት ነው። ይሄ ሌላ እንግዲህ ይሄን ደግሞ በጣም ልዩ የሚያደርገው ታምራት ቶላ ተጠባባቂ ነበር ማለት ነው። ተጠባባቂ አራተኛ ተጠባባቂ ነበር ቀነኒሳ በቀለ ሌሎችም አሉ። ስለዚህ ከዚህ ተነስተው ነው እንግዲህ ይሄን ያደረገው። ነገር ግን አሁን እኚህ ሰውዬው እኚህ አሰልጣኝ በፍጹም በግለሰብ ደረጃ ነገሮችን ማሰባቸው በፍጹም ትክክል አይደለም። ይሄ ማለት እንግዲህ ሀገራችን አሁን ባለችበት ሁኔታ ላይ በተለይም ከሀገራቸው ክብርና ጥቅም ይልቅ ለሀገራቸው ከመስራት ይልቅ ለግል ጥቅም የቆሙ ሰዎች በተለያየ ተቋም ላይ እንደበዙ ነው። እንዲሁም በአትሌቲክስም ሆነ በሌሎች ተቋማቶች ላይ ተመሳሳይ ሰዎች እየበዙ ስለመሆናቸው አንዱ ማሳያ ነው። ስለዚህ ሌላው ደግሞ ማሰብ ያለብን ምንድን ነው? ስንት ወንድሞቻችን ነው ሀገራቸውን ዳር ድንበር ለማስከበር ሲባል በነጻ እየተዋደቁ ያሉ? እነሱን ጭምር ማሰብ ያስፈልጋል። እነኚህ እኮ ደማቸውን ያፈሰሱ አጥንታቸውን እየከሰከሱ በብዙ ነገር በዱር በተለያዩ በፀሐይ በዝናብ እየተመቱ ሀገራቸውን እያስጠበቁ የሀገራቸውን ድንበር እየጠበቁ ያሉ ስንት ወንድሞቻችን፣ ስንት ሀገር ወዳድ ዜጎች አሉ። እነዚህ እንዳሉ እንኳን በፍጹም ማሰብ አልፈለገም ይመስለኛል። ስለዚህ ይህ አሁን የተሰጠው ገንዘብ አነሰብኝ ብቻ ሳይሆን ለእኔ እንደ ስድብ ይቆጠራል ማለቱ ነው። እንግዲህ እጅግ በጣም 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 እሱም ደግሞ ክብር በፕሬዚዳንታችን ሳህለ ወርቅ ፊት የተደረገ በመሆኑ በጣም በጣም ያሳዝናል። እንደውም ለሚዲያ አካላቶች ዞር ብሎ ይህን ነገር ቢያደርግ ምንም ችግር የለም። የክብርት ፕሬዚዳንታችን ክብር እንግዲህ እጅግ በጣም ዝቅ ያደረገ አሰልጣኝ ነው። እንግዲህ እንዲህ አይነት ሰዎችም አሉ። እንዲሁም ደግሞ ይህ እንደነ ደግሞ እንደነ መሰረት ባለፈው የሰላሌ ዩኒቨርሲቲ የስፖርት አትሌቲክስ የስፖርት መምህር የሆኑትን ረዳት ፕሮፌሰሩን መሰረት መንግስትን ተመልክታቸዋል። ለአትሌቲክስ ለነ ወንድ ልጅ ነው ባል በማለት በሚዲያ ላይ ስቅስቅ ብሎ ፓሪስ ኦሎምፒክ ከመጀመሪያው እስከ መጨረሻ ድረስ ስትነትን የነበረ እጅግ በጣም ሀገር ወዳድ በጣም በጣም በከፍተኛ እውቀት በውስጡ የያዘ በጣም በበርካታ ኢትዮጵያውያን ዘንድ እንዲህ አይነት ሰዎች በየ ጉራንጉር ተደብቆ ምንም ማያውቁ ስፖርትም ሆነ እንዲሁም ደግሞ በየትኛውም በሌሎችም ረገድ ስለ ምንም ማያውቁ ነገሮች ሰዎች ናቸው። እድል አግኝቶ ሀገራቸውንም እንዲሁም ደግሞ በተለያየ መንገድ ሀገራቸውን እያስወቀሱ የሚገኙት እና እንዲህ አይነት ሰዎች ደግሞ ወደፊት ቢወጡ አስቡት እንግዲህ። ስለዚህ አሁን እዚህ ጋር ማሰብ ያለብን ስለ ሀገራችን ማስቀደም ያለብን ስለ ሀገራችን ክብርና ስለ ሀገራችን ጥቅም ነው እንጂ የግል ጥቅም መሆን የለበትም። በአጠቃላይ ይህ አሰልጣኝ እንግዲህ ቶሎ ብሎ ከዚ ከአትሌቲክስ አሰልጣኝነት እንዲሰናበት ነው ብዙ ሰዎች እየጠየቁ የሚገኙት። ይህ ሰው በፍጹም በየትኛውም ሁኔታ ለሀገራችን ክብር ነገም ቢሆን ኢትዮጵያን ጭምር ከማዋረድ ወደኋላ እንደማይል ነው እኛም ብዙዎቻችን ኮንሲደር እያደረጉ የሚገኙት። ስለዚህ እንደውም ይሁን ደሞዝና ወይም ደግሞ ሌላ ይሄ አበል ምናምን ቢሆን ኖሮ ሁሉም ሰው ይከራከርለታል። ምክንያቱም አበል ለሌላው ተከፍሎ ለእሱ የማይከፍልበት ሁኔታ የለም። ነገር ግን ሽልማት ደግሞ ይህ እንግዲህ በሀገራችን አንድ አባባል አለ ደግሞ ስጦታ ፈረስ ጥርሱ አይታይም ነው። ምክንያቱም የግዢ ፈረስ ነው። የግዢ ፈረስ ጥርሱን አይቶ ወጣት ነው አይደለም፣ እንዲሁም ደግሞ በተለያየ እንትን አድርጎ አይቶ ነው ሰው የሚገዛው። ግን የስጦታ ከሆነ ዝም ብለን መውሰድ ነው። ስለዚህ ወስደ ደግሞ ሀገሪ እየሰጠችን ሀገሪ አክብራ የሰጠችን ዝም ብለን መቀበል ነው እንጂ በዚህን ሰዓት እንደዚህ አይነት ነገሮችን በተለይም በክብርት ፕሬዚዳንታችን ፊት እንደዚህ አይነት ድርጊት መፈጸሙ በፍጹም ተገቢነት ያለው አይደለም። እኛ ሁሉም ሰው ይህን ድርጊት እየተቃወመ ይገኛል። ሌላዎችም በዚህ እንግዲህ ከዚህ ሰው ተሞክሮ በመውሰድ የሀገራቸውን ክብር ከራሳቸው ከግል ክብራቸው እንዲያበልጡ ነው። እንግዲህ ይህ ሰው በፍጹም ለማንኛውም አትሌት፣ ለማንኛውም ሰው፣ ለማንኛውም ዜጋ ተምሳሌት የሚሆን ሰው አይደለም። ለህፃናትም ጭምር ተምሳሌት የሚሆን አይደለም። ስግብግብ ነው። በጣም ነው ስግብግብና ለራስ ወዳድ ብቻ ራስ ወዳድ ነው። ስለዚህ ራስን ስወድ ራሱ ብስገበገብን ራስን ስወድ ራሱ ልክ አለው። ግን የኢትዮጵያን በሚወክልበት ቦታ ላይ ሆኖ የሀገሩን ክብር ዝቅ የሚያደርግ ነገር ተግባር ማድረጉ በፍጹም ተገቢነት ያለው አይደለም። እንግዲህ ከዚህ ግለሰብ ጋር በተያያዘ ብዙ ሰዎች ብዙ አይነት መረጃዎችን እያወጡ ይገኛሉ።
እንደውም በርካታ ሰዎች ይህ ሰውና ዶክተር አሸብር በህግ ሊጠየቁ ይገባል የሚልም ጭምር ጥያቄ እያነሱ ይገኛሉ። እንግዲህ እንደኔ ደግሞ ይህ ሰው ይቅርታ እንደሚጠይቅ ተስፋ አደርጋለሁ። ይቅርታ ጠይቆ ይህንን የተሰጠውን ሽልማት እንደሚቀበልም እንጠብቃለን። ለሰዓቱ ያዘጋጀሁት መረጃ ይህን መስለን ነበረ። በቀጣይ በሌላ መረጃ እስከምንገናኝ ድረስ መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ባርካት። የአትሌት ታምራት ቶላ አሰልጣኝ ገመዶ ደደፎ ወደዚህ በመምጣት ሽልማቱን እንዲረከቡ እንላለን። ኢትዮጵያ በዚህ የኦሎምፒክ ውድድር ላይ ብቸኛ ወርቅ በተመሳሳይ በተጨማሪም የብር ሜዳሊያ ባለቤት ትዕግስት አሰፋ አሰልጣኝ ገመዶ ደደፎ የሁለት ሚሊዮን ተሸላሚ ነው። እንኳን ደስ ያለ ለማለት እንወዳለን። እናመሰግናለን። እሺ፣ በመጀመሪያ አንድ ቃል መናገር ፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንዲሁም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር አለ ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶም ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላል። እሺ፣ ወደ ቀጣዩ ሽልማት እናልፋለን።